ይህ ቀጥሎ የምትሰሙት ክስተት ለማመንም ሆነ ለመናገር የሚከብድ ቢሆንም ነገሩ እውነታው ግን ሆኗል። ያውም በአሜሪካ ምድር ተፈጸመ እንጂ በሩቅ ዘመንም ሳይሆን 3 አመታትን ቀደም ብሎ በ2018 በአየር መንገድ ውስጥ ተደርድረው መንገደኞችን ከመጠብቁ አውሮፕላኖች መካከል አንዱ አውሮፕላን በድንገት የተመደበው ካፒቴን ወደ አውሮፕላኑ ሳይገባ አውሮፕላኑ ከተደረደረበት ቦታ በትክክል ወጥቶ በመንደርደሪያው ተንደርድሮ እልም ድርግም ብሎ ከሰው አይን ተሰወረ። ለመሆኑ አውሮፕላኑን ምን ወሰደው? ኔታው በመላው አሜሪካ እንደተደመጠና እንደተሰማ ወቸጉድ በዚች ምድር የማይታየለም ያለ በርካታ ሰው ነው። ክብራን አድማጭና ተመልካቾቼ የዚህን ከባየር መንገድ ድንገት የተሰወረውን የሆራይዘን ኤር ቦምባርደር K-400 አውሮፕላን ለመሆኑ ከቆመበት ምን ወሰደው? መጨረሻውስ ምን ሆነ? ዝርዝር ጉዳዩን በዚህ ፕሮግራም እስከ ፍጻሜው ብትቆዩ ታደምጡታላችሁ። ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ይህንን ሁለተኛውን የዩቲዩብ ቻናሌን ብትቀላቀሉ እጅግ በጣም የሚያስገርሙ ለማመን የሚከብዱ አስደናቂ እውነታዎችን በየዕለቱ ታገኛላችሁ። አሜሪካ ሰማይ ስር እንዲሆነ ነሐሴ 10 ቀን 2018 ሲያትል ከሚገኘው የሲያትል ታኮማ ሲታክ አየር መንገድ ሆራይዘን ኤር ቦምባርደር Q-400 አውሮፕላን በሀገር ሰላም ከቆመበት ስፍራ በድንገት ለም እብሎ በረረ። ከዚህ ቀደም አውሮፕላን ጠፋ ሲባል ምናልባት በበረራ ላይ እያለ ከእይታ ሲሰወር ከራዳርና ከቁጥጥር ውጪ ሲሆን አውሮፕላን ጠፋ ሊባል ይችላል። ነገር ግን ከዚያ ቀደም ተሰምቶ በማይታወቅ ሁኔታ ነገሩ ግራጋቢ በሆነ መልኩ የጠፋው አውሮፕላን በርግጥም ተዘርፏል ነበር። ነገር ግን ሳይታሰብ ቆሞ መንገደኞችን ከመጠብቅበት ስፍራ ለአውሮፕላኑ የተመደቡት ፓይለቶችም ወደ አውሮፕላኑ ገና ሳያመሩ በመለበሻ ክፍል እያሉ አውሮፕላኑ ከቆመበት ወጥቶ በድንገት በረራ ጀምሮ ከሰዎች አይን ተሰወረ። አውሮፕላኑ በድንገት መንገድ ሲጀምርና በመንደርደሪያው ላይ እየተንደረደረ ለመነሳት ሲሄድ የተመለከቱ የአየር ትራፊክ ተቆጣጣሪዎችም ድንጋጤ ውስጥ ገቡ። ምናልባትም ያለ ፕሮግራምና ያለ አየር ትራፊክ ተቆጣጣሪዎች ፈቃድና ትዕዛዝ ውጪ አውሮፕላኖች ሲንቀሳቀሱ በውጪ ገቢ ፕሌኖችም ላይ ከፍተኛ አደጋ ሊያደርስ ይችላልና ድንጋጤው እጅጉን በረከተ። አውሮፕላኑን ማን አስነሳው? ማን ወሰደው? እንዴትስ ይሄ ሁሉ ጥበቃ ያለ ዘራፊስ ከሆነ አውሮፕላኑ ጋር እንዴት ደረሰ የሚለው ጥያቄ በርካቶችን ወዲያውኑ ድንጋጤው ስከተተ። የአሜሪካ የደህንነት ቢሮ ስራውን በፍጥነት እንዲጀምር ከአየር መንገዱ አጭር የስልክ መልእክት ተላከ። ሁሉም የሚከተለውን ሁሉ ማድረግ ጀመረ። ትዕዛዞች መፈጸም ጀመሩ። አውሮፕላኑን እያበረረ ያለው አካል ማን ነው የሚለው ጥያቄ ነው በርካቶችን እንቅልፍ የነሳው። ምናልባት ዘራፊዎች ከሆኑ ድፍረታቸው ያስደነቃቸው የዘራፊዎቹን ማንነት ለማወቅ የጓጉ የአየር ትራፊኮችም የአውሮፕላኑን ወደ ነበረበት ለመመለስ ለማግባባት አሊያም ወጪ ገቢ ፕሌኖችን ላለመረበሽ የአየር ክልሉንም ሰላማዊ ለማድረግ ሲባል አውሮፕላኑን አብራሪዎች ማናገር መደራደር ያዙ። በሰላም ያረፈበት ቦታ እንዲመለሱ በሬዲዮ ግንኙነት ለመፍጠር ይወተውቱ ጀመር። አውሮፕላኑ አብራሪ ግን ለደቂቃዎች ያክል ምላሽ አላገኙም ነበር። አውሮፕላኑ ይበራል። የአየር ትራፊክ ተቆጣጣሪዎችም እባክህ አናግረን ወይም ማናግሪን ማነሽ ማነህ እያሉ ጥያቄ ማቅረብ ይጀምራሉ። ከደቂቃዎች ዝምታ በኋላ አውሮፕላኑን እያበረረ የነበረው ግለሰብም የአየር ትራፊክ ተቆጣጣሪዎቹን ራዲዮ አበራና እንዲህ የሚል ለማመን የከበዳቸውና ያስደነገጣቸውን ምላሽ ላከላቸው። ሪቻርድ ነኝ። ተስፋይ ቆረጥኩና ትንሽ ደሞ ነካ የሚያደርገኝም ነኝ አላቸው በፈገግታ። ለማመን ከበዳቸው። ሁሉም ድንጋጤ ውስጥ ገቡ። ይህ የ29 አመቱ ወጣት ሪቻርድ ሩሴል ድምጽ ነበር። ብታምኑም ባታምኑም ይህ አውሮፕላኗን አስነስቶ ፈትለክ ያለው ወጣቱ ሪቻርድ ሩሴል ሌላ ሌባ ወይም ቀማኛ አሊያም ሰርጎ ገባ አልነበረም።
በዚሁ በአየር ማረፊያ ውስጥ ለአያሌ አመታት ያገለገለ በቴክኒሻነት የሚሰራ ሲሆን አውሮፕላን የማብረር ልምዱ ወይም እውቀቱ ባይኖረውም በዚህ ዕለት ግን በአየር ማረፊያው ያገኘውን አውሮፕላን ይዞ በከፍታ ለመብረር ወስኗል። እንዳሰበውም ብቻ ተሽሎክልኮ ገብቶ ወደ ላይ ከተነሳ በኋላ ግን ያለበት ከፍታ የሚሄድበት መንገድ የመመለሻው ሳይቀር ሁሉም ነገር ግራ ገባው። ብቻም ሆራይዘን የተሰኘውን አውሮፕላን ብቻውን እየዘወረ በማቀው አቅጣጫ ወዴት እንደሚሄድ እንኳን ሳያቅ ዝም ብሎ እግሮ ደመራው ሰማይ ወደ ነዳው ይዘው ጀመረ። በመሃል ታዲያ ሪቻርድ በሬዲዮ እሱን ማግኘት ለሚሞክሩ ተቆጣጣሪዎች እኔ ነኝ ሲል ድምጹን አሰማላቸው። ሲያናግራቸው ግን ሁሉንም በልምድ እንደሚያውቅ እንጂ ሁሉም ነገር ግራ እንደሆነበት አልነበረም። ሪቻርድ ሩሴል ነኝ። ተስፋ የቆረጥኩ ትንሽ ደሞ ነካ የሚያደርገኝ ቀናችሁን አበላሽው ታዲያ የታባታችሁ አላቸው። አየር ላይ ሆኖ ይህንን ድምጽ ሲልክም ምናልባት ደግሞ አንዳች የሽብር ጥቃት ሊሆን ይችላል በሚል ደግሞ የአሜሪካ መከላከያ ተቋም ፔንታጎን አውሮፕላኑ ላይ ባስቸኳይ እርምጃ እንዲወሰድ በደቂቃዎች ውስጥ የማያርፍ ከሆነ መታችሁ ጣሉት የሚል ትዕዛዝ ሰጠ። በዚህም ሁለት ከአፍስገ ገደፋቸው የታጠቁ ጀቶችም ባስቸኳይ ተነስተው አውሮፕላኑን ግራና ቀኝ ይከተሉት ጀመር። ጀቶቹም ከመምታታቸው በፊት ጥቂት እድል ለመስጠት በሚል ግራና ቀኝ ሆነው ወደ አውሮፕላኑ እያማተሩ አየር ላይ እሱም በሁለት ጀቶች ተሰንጎ እየበረረ ያናግሩት ጀመረ። አካባቢው ባለው አላስካ አየር ማረፊያ አሊያም እዚያው ሲያትል የተነሳበት ቦታ መመለስ እንዲችል ለማድረግ ሩሴልን በሬዲዮ የማገዙን ኃላፊነት ወሰዱ። በመጀመሪያዎቹ ንግግሮቹ የተረጋጋና ቀልድ ጣል ያረገበት ፈገግታም ያልጠፋው ንግግር እያደረገ የሚያናግራቸው ሩሴል እየቆየ ግን ለሚጠይቁት ጥያቄ መልስ መስጠት ጭምር እየተሳነው መጣ። አውሮፕላኑ እንዴት እንደማሳርፈው አላውቅም። ያው እንደነገርኳችሁ እኔ ቴክኒሽያን ነኝ። ይህ ነገር ፈጽሞ አይገባኝም። በእርግጥ ማሳረፍ ግን አልፈልግም። ትንሽ ዞር ዞር ብል ደስ ይለኛል። አየሩ በጣም ደስ ይላል አላቸው። ከሩሴል የሚመጣው ድምጽ ምንም በቀላሉ የሚያርፍ ነገር አልመሰላቸውም። ስለዚህም ተከታዩን ድምጽ አሰሙ። ሁለት አውሮፕላኖች በግራና በቀኝ እየተከተሉ ነው፣ ይታዩዋል አለው። የተቆጣጣሪው ጥያቄ ነበር ለሩሴል የተወረወረለት። አዎ ይታዩኛል አለ ሩሴል በንቀት። የሚያፈነዱኝ ናቸው አይደል? አየኋቸው እኮ። ይገርማቸዋል፣ ብዙ የቪዲዮ ጌም ተጫውቻለሁ። እናም እነዚህ ሁለት በግራና በቀኝ ያሉት ጀቶች ለምን ከኔ ጋር እየበረሩ እንዳለ አይጠፋኝም። ሊመቱኝ ነው አላቸው ቆፍጠን ብሎ። ትንሽ ቆይቶም ተመለሰና እስኪ ምን ያህል ነዳጅ እንደቀረኛይና ለአባሮሹ እዘጋጃለሁ፣ እናንተም ተከተሉት ወይ አፈንዱት በሏቸው እሺ። እኔ ደግሞ አልወርድም ወደ ምድር፣ እናፍቃችኋለሁ ሲል የተላኩትን ሁለት አውሮፕላኖች እንደማይጠጋና ፈጽሞም እንደማይታዘዝላቸው ነገራቸው። ሪቻርድ ሩሴል በዚህ መሃል ታዲያ የሚያናግራቸውን ሰዎች መምረጥም ተያያዘ። ከዚህ በኋላ የአየር ትራፊክ ተቆጣጣሪ ሊያናግረኝ አልፈልግም፣ አውሮፕላኑን በሰላም እንዳሳርፍ ከፈለጋችሁ የሚል ድርድር ውስጥ ገባ። የአየር ትራፊክ ተቆጣጣሪ ሳይሆን እንደ አብራሪነቴ አብራሪ ወይም ፓይለት እንዲያናግረኝ ነው የምፈልገው። ፓይለቶች ካሉ አገናኙኝ፣ እነሱ ያናግሩኝ። ካልሆነ ግን ከዚህ በኋላ ከተቆጣጣሪና ተላላኪ ትራፊክ ጋር አልገናኝም በማለት የንቀት ድምፅ በራዲዮኑ ላከላቸው። ምናልባት ይህንን አውሮፕላን በሰላም ያሳርፈዋል በሚል ተስፋ እስቲ ትራፊኮቹ ይቁሩና ፓይለቶች ያናግሩ ተብሎ የመገናኛ ሬዲዮ ለፓይለቶች ተሰጠ። እጅ ከምን ብሎ ፓይለቱ ሲያናግረው ሪቻርድ እንዲህ ሲል ይቀጥላል። ከፊት ያለው ኦሎምፒክ ተራራ ነው አይደለ? ይታያል እንዴ ካርታ ላይ በማለት ጠየቀው። አሁን አየሩ ቀላልና ብዙም የማይከብድ ነው። አይዞ አንተ ግን ወደ ግራ ተመለስና ለማረፍ እንችላለን። ወደ ማኮርድ ሜዳ ሂድና እዛ ጋር ቀስ ብለህ ታሳርፈዋለህ የሚል ምላሽ ሰጠው። አይ አይ እንዴ ቶሎማ ከዚህ ከፍታ መውረድ አልፈልግም። ግን ደግሞ አውሮፕላኑን አብረሬ ማረፍ ከቻለ ምናልባት አላስካ አየር መንገድ አብራሪ አድርጎ የሚቀጥረኝ ከሆነ ነው አውሮፕላኑን ማሳርፈው የሚል መደራደሪያም አመጣም። ሁኔታው እንደ ቀድመ ሁኔታ ታስቦ እንደ ጠየቃቸው የገባቸው አብራሪዎቹም ብቻ አንተ ውረድ እንጂ ፖሊስ ይረከባሃል እያሉ በውስጣቸው ማግባባቱን ተያያዙትም። በትክክል እንዴ አውሮፕላኑን በትክክል ይዘህ ማሳረፍ ከቻልክ
በየትኛውም ዘርፍ በመረጥከው ዘርፍ አየር መንገዱ ሊቀጥር ተስማምቷል ሲልም መልስ ሰጠ። ይህንን ምናልባትም በህመም የተጠቃ ሰው ካልሆነ ማን ሊያደርገው ይችላል እያሉ በመገረም መደራደሩን ተያይዘውታል። አሁን አውቃለሁ እንዴት ማብረር እንዳለብኝ ሚገርምህ ከቪዲዮ ጌሞች ብዙ ተምሬያለሁ። አሁን ግን ዞር ማለት ነው የምፈልገው ባክህ ሲል ከተጠጋበትና ለማረፊያ ይሆነዋል ተብሎ ከታሰበውና ካፒቴኑ ከተቆመው ማኮርድ ሜዳ በተቃራኒው ወደ ኦሎምፒክ ተራራ ማቀናቱን ተያዘ። የኦሎምፒክ ተራራ በአብራሪዎች መካከል የድምጽ ግንኙነት እንብዛም ባለመኖሩ እንዳይጠጋና ተመልሶ እንዲያርፍም የተጠየቀው ሩሴል ሳይታሰብ በዙሪያዬ ብዙ ሰዎች አሉ። በብዙ ሰዎች ፍቅር የምኖር ሰው ነኝ። ስለኔ አታውቁም። እናም እነሱ ይህንን ሲሰሙ እንደሚያዝኑብኝ ያውቃለሁ። ግን ይቅርታ እንዲያደርጉልኝ ይፈልጋለሁ። ይህንን ድምጼ ንገሩልኝ ሲል ተደመጠ። መለስ ብሎም ኦሎምፒክ ተራራ አካባቢ ያለውን ጭስና አየሩን ባየው ደስ ይለኛል። እስኪ ወደዛ ልብረር በማለት ዞር ማለቱን ተያዘው። ሁለት አብራሪዎች በስልክ የሚሰጡትን ትዕዛዝ ሲቀበልና መልሶም ሲቃወማቸው ቆይቶ በመሃል ግን ካፒቴን እየሰማኸኝ ነው? ይሄ ነገር ወደ ኋላ መሄድ ይችላል እንዴ? ወደ ኋላ ላበር ፈልጌ ነበር። እስከዛሬ ወደ ፊት ነው ሲበሩማ ያው እኔም ወደ ፊት ነው ያበረርኩት። አሁን ወደ ኋላ ማብረር ፈልጌ ያለው ባክ ነገር ትንሽ ልዟዟርና እስኪ ከዛ በኋላ አርፋለሁ እንደ ቃለ የሚል ምላሽ ላከላቸው። እንዲህ እንደማይሰራና ይልቁንም በሜዳ ወይም በውሃ ላይ አካባቢ ፍጥነቱን ቀዝቀዝ አድርጎ ወደ ታች እንዲወርድ ትዕዛዝ ሰጡት። አሁንም ግን ሩሴል ጥያቄው ሌላ ነበር። እሺ እሱ ካልሆነ ደግሞ አውሮፕላኑን ባፍንጫው ዝቅዝቅ ማውረድ ይችላል ሲል ጠየቃቸው። በዚህ ጊዜ እንግዲህ ይህ ሰው የሚያርፍ አይነት አይደለም ወይ ሰላማዊ ኗሪዎች አካባቢ እንዳይመጣ ውቂያኖስ አካባቢ ወይ በጀት ይመጣ አሊያም ደግሞ አንዳች ነገር ይደረግ እንጂ ይህ ሰው አውሮፕላኑን ይዞ የሚወርድ አይደለም ሰላማዊ ኗሪዎችን እንዳይጨርስ የሚል ተሰጋ። ነገር ግን በሬዲዮ ቃለ ምልልሱ ከጥቂት ደቂቃዎች በኋላ ተቋረጠ። ከደቂቃዎች በኋላ ሪቻርድ ዝም አለ። መንገዱንም በራሱ ፍላጎት ቀጥሎ ኬንትሮስ ደሴት ጋር ሲደርስ እንደታሰበውና እንደተመከረው ሳይሆን ሆም ብሎ አውሮፕላኑን ወደ ታች አዘቅዝቆ ከሰከሰው። ቢቦ ወይም ሪቻርድ ሩሴል ብዙም ሰው በማይገኝበት ደሴት ላይ ከያዘው አውሮፕላን ጋር ወደ መሬት አፍንጫውን አዘቅዝቆ ተጋጨ። አደጋው የተጠበቀ ቢሆንም ሆም ብሎ ይፈጽመዋል ያለ ግን አልነበረም። ምናልባትም ሊያርፍ ሲሞክር አደጋ ሊገጥመው ይችላል የሚል ግን ስጋት ነበረ። ከሚጫወተው ጌም ተነስቶ ለማብረር የደፈረው ሩሴል በመሃል ሞት ያስመኘውን ሐሳብ ምን እንደሆነ ግን አልታወቀም። ብቻም አደጋውን እንዲመረምር የታዘዘው FBI ይህ ሰው ከበስተጀርባው ማንም እንደሌለና ሆም ብሎ ይህንን ተግባር እንደፈጸመ ካረጋገጠ በኋላ የጤናውን ነገር ጥያቄ ውስጥ ከቶ መዝገቡን ዘጋው። ሪቻርድ ሩሴል ባለትዳርና የልጆች አባት ሲሆን የጤናም ሆነ የስሜት መረበሽ ችግር የሌለበትና እስከዚያች ዕለትም ደስተኛ የሆነ ሰው እንደነበር ቤተሰቦቹም ወጥተው በይፋ በመገናኛ ብዙሃን ተናግረውለታል። እኛም እንደናንተው ስለ እሱ መግለጫ ሲሰጥና እሱም ነካ ያደርገኛል ሲል ነው የሰማ ነው። ልጃችን አባትና ባለቤትም ሁሉም ነገር አስደንጋጭ ነበር ለሁላችንም ሲሉም ተደመጡ። ኋላም FBI ስለ ሪቻርድ ባደረገው ሰፊ አሰሳ ወጣቱ እጅጉን ደግ ተጫዋችና መልካም የሆነ ሰው እንደነበረና በብዙዎችም ይወደድ እንደነበር ተነግሯል። ወጣት ሪቻርድ ሩሴል ፍሎሪዳ ተወልዶ ያደገና በተማሪነቱም ቤተክርስቲያን ሲመላለስ የትዳር አጋሩን ማግኘት የቻለ ደስተኛ ሰው ነበር። በስራ ዓለምም አውሮፕላንን የዘረፈበት አየር መንገድ ሳይቀር ዝምተኛና ቀና ሰው ተብሎ የሚለይ ለበርካታ ዓመታትም በአየር መንገዱ በስራ ላይ ያሳለፈ ነበር። በዚያች ግራጋቢ ዕለት ግን አውሮፕላኗን አስነስቶ እብስ ሲል ምን ተፈጠረ? ምን አስቦ ይሆን? ምን ነክቶት? ምንስ አጋጥሞት ይሆን? ዛሬም ድረስ ያልተመለሰ ጥያቄ ቢሆንም ነገር ግን ቤተሰቦቹ እርማቸውን አውጥተው ሪቻርድን አልቅሰው ቀብረዋል። አንዳንዴም እንዲህም ይሆናል።